ብናፍርጠው ከመጣ ምንም አይመጣም ከክርስቶስ በስተቀር መንፈረው ስለሌለ ብዬ ነው ስለዚህ አባስ ለኛ ሊሆነን የሚገባው መንግስት የሚመርጠው አይደለም ወታደር የሚያጅበው አይደለም ባፈሙዝ የመጣ ጳጳስ ጳጳሳችን አይደለም ሃይማኖት የሌለው ጳጳስ ጳጳሳችን አይደለም በሚዲያ ያዙ ይልቀቁኝ ማለትስ ይሄ የጳጳስነት መመዘኛ ነው ነው ወይ እኔ በጣም እኮ የሚደንቃችሁ መኪና ስለሌለን የምንንቀሳቀስበት ከጋሉ ጋር ናቸው መኪና ከሆነ ጥያቄያችሁ ለምን አንዱ ነው ያስገዙ መኪና ስለሌለን ምን ይከፈል ሁለተኛ እናቋቁም እንዲህ አይነት እብደት ምንድን ነበር የፈለጉት ማለት መኪና ነበር የፈለጉት ማለት ነው ምንድን ነበር የፈለጉት የአባቶቻችንን ቆም ማሰደብ ነበር ጳጳስን መምረጥ ያለበት ማን ብቻ ነው ማን ብቻ ነው ታዲያ አያሳዝናችሁም ጳጳ እነገሌ ሊሾሙ ይገባል በእንትን ቋንቋ የሚናገሩ የእንትን ተወላ እንዲህ የሚል መሻለ አሁን መናፍቃን አንድ ስልታቸው ክህነትን ማስጠላት ነው ከተቻለ ዲያቆን ሳያምኑበት ድቁና ያመጣሉ ሳያምኑበት መነኩሴ ይሆናሉ ለምን መሰላችሁ እንዳለ ምእመናኑን ለመቆጣጠር ነው ከዛ ሳያምኑበት አሁንም ጳጳስ ይሆናሉ ከዚያ በኋላ እዚያ ውስጥ ገብተው አይ እኛም ጳጳስ ነን መሾም እንችላለን እኛም እኮ እንዲታመረናል እንዴ የነገሌ ሀገር ሰዎች ስለወን ነው ተገፋን ተደበደብን ተሰደድን የሚሉት እሺ አሁን ነገር ነው ስለዚህ የት ነው ሀገራቸው ኢትዮጵያዊ አይደሉም አንቀበላቸውም ማለት እኮ ነው እመቤታችን የት ነው ሀገሯ በስጋ የተወለደችው ብዬ ነው ኢየሩሳሌም ክርስቶስ የት ነው ሀገሩ ገሊላ ቅዱስ መርቆሪዎስ የት ነው ሀገሩ ሮም እና ቅዱስ ፋሲለደስ የት ነው ሀገራቸው ሮም እና አቡነ አረጋዊ የት ነው ሀገራቸው ሮም ስለዚህ ከዚህ ሀገር ያለ ሰው ይንገስልን እንዲህ አይነት ያለ ሰው ይንገስልን ማለት የራሱ የብደት መጀመሪያ ነው ዮሐንስ አፈወርቅ አውዶክሳ ስታሰድደው ምንድነው ያለ ምእመና ልጆች ሌላ ሀገር ደርሼ ለመጣ ስለሆነ ተረጋግታችሁ ተቀመጡ አላችሁ ምንድነው መሰላችሁ ያልነበረ የለም ማለት አባቶቻችን ያላስተናገዱት መከራ የለም ቅዱስ አባታችን አትናቴዎስ ሐዋርያዊ 46 ዓመት ኖሯል አይደል እንዴ 46 ዓመት በጵጵስና ሲኖር ወሚበዛውን ቢያንስ 30ውን ምናምን ዓመት ተሰዶ ነው የኖረው ምን ብሎ ነው የኖረው በነገራችሁ ላይ አንድ ነገር ብቻ ላንሳና ልጨርስላችሁ እንዲገባን ማለት ነው ጵጵስና ለምሳሌ ከታች ልጀምር ዲያቆን መሆን የሚቻለው ምን የሆነ ሰው ነው ምን የሆነ ነው ድንግል የሆነ እሺ ደሞስ ተናገሩ እንጂ ደግሞ ሌላ በነገራችን ላይ ማለት ነው አሁን ቀጥ ብዙ የሚጠበቅብን ነገር አለ ብዙ የሚጠበቅብን ለማለት የፈለኩት እንደው ባጭር ቃል ስለሚያመኝም ልንገራችሁ አንዱ ምንድነው ራሳችንን አሳልፈን ሰጥተናል የመጀመሪያው ማለት ነው ራሳችንን አሳልፈን መስጠት ማለት ዲያቆን የሚፈልግ ዲያቆን የሚሆነው ሰው ዲያቆን ለመሆን ፈልጎ ሳይሆን ዲያቆን ሲፈልግ ነው ገብታችኋል ያልኩት አይደል ዲያቆን የሚሆነው ምን የሆነ ሰው ነው ዲያቆን ሲፈልግ ሰው ዲያቆን ይሆናል ዲያቆን የሚሆነው ስለተማረ አይደለም ዲያቆን የሚሆነው ድንግል ስለሆነ አይደለም ጳጳሱ ተቀምጠው ህዝበ ክርስቲያኑ ንጽህናውን መስክረውለት ትህትናውን መስክረውለት እኔ ዲያቆን አልሆንም እኔ በክርስቶስ ፊት ቆሜ ማገልገል አይቻለኝም የክርስቶስን ደም መቅዳት አይቻለኝም ብሎ ራሱን አጋልጦ ለስልጣን ላልሆነ ማለት ምን ማለት ነው በትህትና ራሱን መግለጥ የሚችል ሰው ነው መጀመሪያ ለድቁና የሚመረጠው ማለት ነው ሁለተኛው ደግሞ ልንገራችሁ ዲያቆን ሲመረጥ ህዝቡ መስክሮ ነው ዛሬ ግን እየተሾመን ያለ ነው እንዴ ነው ከኛ ይነሳ ብዬ ነው እንዴት ነው ድቁና ስንፈልግ ሄደን ካርድ ዘን እንመጣለን ማለት ነው ሄደን እንዲህ ብለን እንመጣለን ማለት ነው በነገራችሁ ላይ አሁን እኮ ብዙ ያበላሸነው ነገር አለ ከጋሉ ጋር ናችሁ በምን ያኛው እንዲበላሽ የትኛው ነው በሪ ከፈተ ካላችሁኝ የመጀመሪያ ድቁናው እማይዋሽ ንጹህ የሆነ ትህትና ያለው ስልጣን የማይፈልግ ተገዶ እንጂ አስገድዶን አይደለም እየሾምን ያለ ነው አሁን ግን አስገድደን ነው እየተሾምን ያለ ነው
ከዚያ እንዲያወጣን አምላከ ቅዱሳን ይርዳን አንዱሱ ነው ሁለተኛው ምንድነው ወደ ጵጵስና ጋር ከመጣው ጵጵስናን የሚመርጣው ማን ብቻ ነው ማን ብቻ ነው በሉ ሲኖዶስ በሉ እንጂ ማን ብቻ ነው እግዚአብሔር ይስጥልኝ ምእመናንም ገሌ ይሹሙ ደግ ናቸው ብለው ሊያመለክቱ ይችላሉ ግን ይወላችሁ አንድ ታሪክ ላንሳ ቅዱስ ዮሐንስ በዘመኑ በነበረ ጊዜ ታውቃታላችሁ ኤላውዶክሲያን ታውቃታላችሁ አይደል አውዶክሲያ ምንድነው ያደረገች የሰው ገንዘብ ቀማች አይደል የሰው መሬት ስትቀማ አይ የሰው መሬት እኮ መቀማት የለብሽም አሁን ብዙ ያበላሸነው ነገር አለ በእውነት ማለት ነው አሁን እኛም እኮ ይወላችሁ አውዶክሲያ መሬት ቀምታለች አይደል አይደል እኛ የቀማነው የሰው ርስት የለንም የለንም አለን የቀማነው የሰው ሰላም አለን ታዲያ ይወላችሁ ጀግናይቱ የሰው መሬት ቀምታ ነጠላዋን አጣፍታ ደግሞ እየተንጀራገረ ልታስቀድስ መጣች ማለት ነው ኋላ ምን አላት እንዲህ አይነት ነጠላ እግዚአብሔር አይፈልግም መሬቷን መልሽ ያለበለዚያ ግን አወግዝሻለሁ አላት አይ እስኪ እንደው ታደርገው ምን እንደሆነ አያለሁ አለችው ለምን መሰላችሁ ቅዱስ ዮሐንስ አፈወርቅ ለሚመናን ጠበቃ የቆመ ነው ዛሬ በእውነት እኛ እንዳንናገር እንጀራችን ይቀራል ከስልጣናችን እንሻራለን እንገረፋለን እንታሰራለን ብለን ይዋሸነው ብዙ ነገር አለ እንዳንዋሽ እግዚአብሔር ይርዳን ከዚያ እንደዚያ ስትለው ምንድነው ያላት የፈለገሽ ማድረግ ትችያለሽ ግን ከመይመናን ጋር እንዳትገናኝ ቤተክርስቲያን እንዳትገቢ ስጋው ደሙ እንዳትቀበይ አውግዤሻለሁ ብሎ መለሰላት ከዚያ በኋላ ምንድነው ያዘችው እሷ ሌላ ጳጳስ ስብሰባ አይደል ዮሐንስ አፈወርቅ ያወገዛቸውን ጳጳሶች ስብሰባ ገባች ማለት ነው ኑ ክበቡኝ ከቃሉ ጋር ናችሁ በዘመናችንም እኮ ተፈጽሟል አይደል ብዙ አባታችን ወደ ውጭ በሄዱበት ሰዓት እኮ ስንት ያልተለጠፈባቸው ነገር አለ እነዚህ የማን ልጆች ናቸው ንግስቲቱ ያነገሰቻቸው የአውዶክሲያ ጳጳሶች ናቸው እውነቱ ማለት ነው ከዚያ በኋላ በነውር በዝሙት የተሻሩትን ጳጳሳት ሰብስባ በዮሐንስ አፈወርቅ ላይ ፈረዱ አለቻቸው ኤጲፋኒዮስ ነበረ ከስብሰባው ከዚያ በኋላ ኤጲፋኒዮስን ነድና ለዮሐንስ አፈወርቅ ንገረው ያንን የሰማይትነት ዘመን አመጣዋለሁ ቤተክርስቲያንን አቃጥላታለሁ አለችው ምን አላመሰለችሁ እስኪ ዮሐንስ አፈወርቅ ሲመለስ እንዴ ታዲያ እስኪ ማምጣትም ከፈለገሽ ሂጂ አንገክን ቆርጣለሁ ተናግሬ አውቃለሁ ይሄን አንገክን ቆርጣለሁ ብትለኝ ዮሐንስ መጥምቅ እንደተጎዳ ጎዳለሁ እሷም ደግሞ ሄሮድያዳ እንደተጠቀመ ትጠቀማለች በመጋዝ ሰነጥቃለሁ ብትለኝ እኔም ኢሳይያስ እንደተጎዳ ጎዳለሁ እሽንት ቤት እጥላለሁ ብትለኝ ኤርምያስ እንደተጎዳ ጎዳለሁ አሰድድሃለሁ ብትለኝ አምላኬ እንደተጎዳ ጎዳለሁ በእሳት አቃጥልሃለሁ ብትለኝ ቅዱስ መርቆሪዎስ ሰማይታት በእሳት የተጠበሱት እንደተጎዱ ጎዳለሁ እገርፋለሁ ትለኝ ምን እንደሆነ ጌታዬ እንደተጎዳ ጎዳለሁ እስኪ የምታደርገኝ ምንድነው አይንህን አወጣዋለሁ ትለኝ ምን እንደሆነ ሐዋርያት እንደተጎዱ ትጎዳለሁ እጅን ቆርጠዋለሁ ትለኝም እንደሆነ ቶማስ እንደተጎዳ ጎዳለሁ ላንበሳ ሰጣለሁ ምትለኝም ከሆነ ዳንኤል እንደተጎዳ ጎዳለሁ እሳት እጥላለሁ ምትለኝም እንደሆነ ሰለስቱ ደቂቅ እንደተጎዱ ጎዳለሁ ልታደርግኝ የምትችለው ምንድን ነው ቶሎ ብለሽ አምጩ በላት ብሎ ላከባት ከቃሉ ጋር ናችሁ ከቃሉ ጋር ናችሁ ክርስቲያን የሞተ ነው ሰው አይፈራም ሚፈራው በዚያውም ላይ እንደው አንድ ነገር እኮ ይገርመኛል ከቃሉ ጋር ናችሁ እንደው ግን ከቃሉ ጋር ናችሁ ክርስቲያን እንደው በእውነቱ አስፈቅዶ ያምናል አስፈቅደን ስለማናምን አስፈቅደን አናመልክም ገብታችሁ አለረን አሁን ምን ምን እየተባለ ሁሉ ነው እሁድ በኢትዮጵያ ድህነት ያመጣው እሁድ ማረፍ ነውና በሚዲያ ራሳቸው ማለት ነው እሁድ ሰው ስራ እንዲገባ ተብሏል የአውዶክሲያ ልጅ ናት እንደዚህ ያለች ታውቃታላችሁ አይደል ያቺ አጅሪትን የአውዶክሲያ ልጅ ናት በዓል እንዲሻር አውዶክሲያ ምንድን ያደረገች በዓል በሆነበት ቀን ሰው በሚቆርብበት ቀን ሰውን ስብሰባ አለ ብላ ጠራችሁ ለምን ሰው እንዳይቆር ከቃሉ ጋር ናችሁ ከቃሉ ጋር ናችሁ መስሏቸው ነው እንጂ ራሳቸው ነው የሚያጠፋቸው የትውልድ ለምን መሰላችሁ አትስረቅ ብትለው ፖሊስ በሌለበት ቦታ ይሰርቃል አይደል አይሰርቅም አይሰርቅም እግዚአብሔር ግን አትስረቅ ብሎ ያካዘዘው እግዚአብሔር በየት ቦታ ነው ያለው? በሉ በሁሉም በሉ እንጂ ክርስቲያን ከሆነ ግን በየት ሁሉ አይሰርቅም እግዚአብሔር በሁሉ ስላለ አይሰርቅም
أتقدر بتلو سو للبت جاكوس تلي قلي تشلان أتقدر يالو يجزي أبير هج من ماركش على جن من مالته يشلم ما قدر لا يشلم يجزي أبير يلا للبت بوتاسل ليلا أتزموت بتلو سو للبت بوتاي زمتال زمتال يجزي أبير بقول بوتا على كلا جن يجزي أبير يعينال أيرن يالي يوسف كقالو قارناشو سلذي من لما لا تفلقوا مسألةشو أراساتشون ميات أفاتشو تولدنهم أتسرى كلاني سرقانو يوانجل من المرا بيكانو بيكانو فردويت بيكانو كس لمن يسمال كتبالا تككلن يا كريستيان سلليل لنو أهون دقم عندي جاشتون وده جيوننت وده سيداننت لمك أيرنو كقالو قارناشو كقالو قارناشو سانبات بولو من مبالا لبات من مبالا لبات رقيتان ياناشو رقدان يا نجف سنوات انكوان لكريستيان ايدا لم لارم ويتاس فلقالي لمن سي سارا سنواتو عامتون مولون مي سارا كونا سويا بجال قبتو اتو الار اون سنمار سنانب سنسارا ولان مانتن يكون النافدم النافدم راتي اندزي عمونو نوم عالتن سلجي سو مانن ماكبر عالبت سنواتن جيتا هي ميمتا اود سلوانا اودن سو ماكبر عالبت اسرالي سايوان من لي مقيني تالبت بلو سألوات لاي بلونجن دنگن یک زایی ریدن سلیزی من تدرگن ملم ملش پاپ آسوشتوان لکه چه بل اپیفانیوس لیپیفانیوس یه نمرلسو لکه متونه گرات کزیم بوالا یوان نسافورک اندی سدد لیلا پاپ آسوشو مچراسو مردن کگالو گرناچو کگالو گرناچو بدا میرسا زرچو لکو پاپ آسن ممرت یاد لبت منو چنو تاده ایسا زناچوم پاپا نگلی ریشومی گبل بنتن قانقا مینگرو ینتن تولا اندی میل مشاله اسکی نگرنج اندزیا که ونه کوی ولچو کگالو گر نچو یوحنس افور کیت نوگرو یت نوگرو یت نوگرو آتاو کدوم اش عونه گرو مسکتی یت نوگرچو اتیو پیوی در لمان کبلچو مسکون ما في تاتين يتنا أجره بس جيت ولا ده شوف ينو ينو سالم كرستوس يتنا أجره غيري لا كرستوس مركوريوس يتنا أجره روم إن كرستوس فاسيلا ده يتنا أجره شو روم إن أبو نارا جاي يتنا أجره شو روم سلذي كذي أجر يا الله سو ينجس لنا إن دي عينت يا الله سو ينجس لنا مالتي يا راسو يبدت مجمع مريانو لا من مسألة شو إن يام من فلقو من ميستمرانو نكرو نجي እግዚአብሔር እኔ የሚገልጥልኝ ነው ስለዚህ እንደዚያ አለች ጳጳሳትን ሾመች ጳጳሳትን ሾመች ራሷ ማለት ነው ስለዚህ ጳጳስ ለኛ ሊሆነን የሚገባው መንግስት የሚመርጠው አይደለም ወታደር የሚያጅበው አይደለም ባፈሙዝ የመጣ ጳጳስ ጳጳሳችን አይደለም ሃይማኖት የሌለው ጳጳስ ጳጳሳችን አይደለም ከቃሉ ጋር ናችሁ ከቃሉ ጋር ናችሁ ያው እንግዲህ እናፍርጠው ከመጣ ምንም አይመጣም كرستوس بستكر من فراس الليل لا بيجينه إيش يا منافق عن نسلت سكين جرو عندون سلت الله شو كن الله بس موني فلقة ما يفرقون عن منافق عن عند سلت أشوا كانت ماست الله تنو كتشالا دياقون سايام نوبت دكون نعمة أرلو سايام نوبت ما نكسي ونالو لمن مسلاشو እንዳለም ይመናኑ ለመቆጣጠር ነው ከዛ ሳያምኑበት አሁንም ጳጳስ ይሆናሉ ከዚያ በኋላ እዚያ ውስጥ ገብተው አይ እኛም ጳጳስ ነን መሾም እንችላለን እኛም እኮ እንዲታመረናል እኔ የነገሌ ሀገር ሰዎች ስለወን ነው ተገፋን ተደበደብን ተሰደድን ነው የሚሉት ዮሐንስ አፈወርቅ አውዶክሳ ስታሰደደው ምንድነው ያለ ምይመናል ልጆች ሌላ ሀገር ድርሽ ለመጣ ስለሆነ ተረጋግታችሁ ተቀመጡ አላችሁ በሚዲያ ያዙ ይልቀቁ ማለትስ ይሄ የጳጳስነት መመዘኛ ነው ነው ወይ እኔ በጣም እኮ የሚደንቀቱ መኪና ስለሌለን እንንቀሳቀስበት ከጋሉ ጋር ነጭ መኪና ከሆነ ጥያቄያችሁ ለምን አንዱ ላይ ያስገዙ መኪና ስለሌለን ምን ይከፈል ሁለተኛ እናቋቁም እንዲህ አይነት እብደት ምንድን ነበር የፈለጉት ማለት መኪና ነበር የፈለጉት ማለት ነው ምንድን ነበር የፈለጉት ያባቶቻችንን ቆም ማሰደብ ነበር ዮሐንስ አፈወርቅ አውዶክሳ ስታሰደደው ምንድነው ያለ ምይመናል ልጆች
ሌላ ሀገር ድርሽ ለመጣ ስለሆነ ተረጋግታችሁ ተቀመጡ አላችሁ።